በእንስሳት ሀብት ግንባር ቀደም ከሆኑት ሀገራት መካከል ኢትዮጵያ አንዷ ናት። ነገር ግን ዛሬም ድረስ ያለንን ሀብት ከመጠቀም አንጻር ትልቅ ክፍተት ስለሚታይ ይህንንም ለመቀየር በሞያዬ አገለግላለሁ የሚለን በአዲስ አበባ ዩኒቨርሲቲ የእንስሳት ሕክምናና ግብርና ኮሌጅ በእንስሳት ሕክምና ዘርፍ የወርቅ ተሸላሚ ተመራቂ ተማሪ ዘላለም መሐመድ ያጠቃለ ያመጣው ጥት 3.98 በመሆን የወርቅ ሜዳሊያ አሸናፊ ሆኛለሁ ማለት እንደሚታወቀው ዓለም በካሉን በእንስሳት ሀብት ቀዳሚውን ስፍራ እንይዛለን። ሆኖም ግን እንደ አንደኝነታችን ተጠቃሚ አይደለንም። ስለዚህ ብዙ ተግዳሮቶች አሉ። ስለዚህ እኔም በተማርኩበት ሙያ እነዛን ተግዳሮቶች በማስተካከል ሀገራችን የሚገባትን ተገቢውን ጥቅም ከዚህ ዘርፍ እንድታገኝ የበኩሌን አስተዋጽኦ ለማድረግ ነው እቅዴም ምኞቴም። በአዲስ አበባ ዩኒቨርሲቲ የእንስሳት ሕክምናና ግብርና ኮሌጅ በዛሬው ዕለት የ2013 ዓ.ም ምረት የድህረ ምረቃና ቅድመ ምረቃ ተማሪዎችን በቢሾፍቱ የእንስሳት ሕክምና ግብርና ኮሌጅ አስመርቋል። አስር የፒኤችዲ ተማሪዎች፣ 45 ማስተርስ ዲግሪ፣ 38 በዲቪኤም እንዲሁም 58 በቪኤልቲ በአጠቃላይ 152 የድህረ ምረቃና ቅድመ ምረቃ ተማሪዎችን አስመርቋል። ወደ ታች ወርደን ገበሬውን ለማገልገል የግብርናውንም የእንስሳቱንም ሀብት ለማጠንከር ሁላችንም ቁርጠኛ ነን። የኔም ሀሳብ ይሄው በመሆኑ የሁላችንም ሀሳብ አንድ ያማከለው ነገር ሁላችንም የእንስሳት ሕክምናን የእንስሳት ጤና ጥበቃን እንዲሁም አግሪካልቸሩን አንድ ላይ በማድረግ ሀገሬን ለማገልገል እዛም ቃል በገቦት መሰረት ዝግጁ ነኝ። ቬተርናሪ ላቦራቶሪ ቴክኖሎጂ የተመረቁትኝ እና በዚህ ሙያዬ ህዝቤን ለማገልገል ኢቭን ባለውበት የስራ መስክ ደግሞ ለኤክስፖርት ላይ በምንሰራበት ስራ ጥራት ያለውን ስራ ሰርተን በላቦራቶሪ የተረጋገጠ ነገር ለውጭ ዓለም አትራክት የሚያደርግ ሌሎችን አሁን አረብ ሀገር ላይ ነው እየሰራ ያለ ነው። እነዛ ደግሞ በሙያ የተረጋገጠና ሰርቲፋይ የሆነ ነገር በመላክ አውሮፓዎችን ወደዚህ እንዲመጡ ለማድረግ በተመደቡበት ሙያ ለማገልገል ወስኛለሁ። የእንስሳት ሕክምና ኮሌጅ ዲን ረዳት ፕሮፌሰር ሂካ ዋቅቶሌ እንዳሉት ኮሌጃችንና ዩኒቨርሲቲያችን ለሀገራችን ቀዳሚ የእንስሳት ሕክምና ተቋም እንደመሆኑ መጠን በከፍተኛ ደረጃ በእንስሳት ሕክምና ሙያ የሰለጠነ የሰው ኃይል በማፍራትና የእንስሳት ጤናን እርባታ ለማሳደግ ሀገራዊ ተልእኮውን ለመወጣትና የአዲስ አበባ ዩኒቨርሲቲ የእድገትና ልዕቀት አቅጣጫ በመከተል የድህረ ምረቃ ፕሮግራሞችን በማስፋፋት ልዩ ትኩረት አድርጎ በመንቀሳቀስ ላይ ይገኛል ብለውናል። ኮሌጃችንና ዩኒቨርሲቲያችን ለሀገራችን ቀዳሚ የእንስሳት ሕክምና ተቋም እንደመሆኑ መጠን በከፍተኛ ደረጃ በእንስሳት ሕክምና ሙያ የሰለጠነ የሰው ኃይል በማፍራት እና የሀገራችን ኢትዮጵያ የእንስሳት ጤናና እርባታ ለማሳደግ ሀገራዊ ተልእኮ ለመወጣትና የአዲስ አበባ ዩኒቨርሲቲን የእድገት ልዕቀት አቅጣጫን በመከተል የድህረ ምረቃ ፕሮግራሞችን ማስፋፋት ላይ ልዩ ትኩረት ሰጥቶ በመንቀሳቀስ ላይ ይገኛል። በዚህ የምረቃ መርሃ ግብር ላይ የአዲስ አበባ ዩኒቨርሲቲ ፕሬዝዳንት ፕሮፌሰር ጣሰው ወልደሃና የተገኙ ሲሆን በተለይም በኢትዮጵያ በቤት እንስሳት ቁጥር አፍሪካ ቀዳሚ ስትሆን ከመስኩ የሚገኘው ጥቅም በጣም ዝቅተኛ ነው። ለዚህም መንስኤው የእንስሳት በሽታዎች መብዛት፣ ያልተሻሻለ ኋላ ቀር የእርባታ ዘዴና የመኖ እጥረት በመሆኑ ችግሩን ለመፍታት እንደናንተ ያለ የተማረ ዜጋ ያስፈልጋል ብለዋል። ውድ ተመራቂዎች፣ እንደሚታወቀው ኢትዮጵያ የቤት እንስሳት ቁጥር ከአፍሪካ ቀዳሚ ናት። ይሁን እንጂ ከመስኩ የምታገኘው ጥቅም በጣም ዝቅተኛ ነው። ለዚህም እንደ ዋነኛ መንስኤ የሆነው ከሚጠቀሱት ምክንያቶች ውስጥ የእንስሳት በሽታ መብዛት፣ ያልተሻሻለ ኋላ ቀር የእርባታ ዘዴና የመኖ እጥረት ናቸው። ይህን ጉዳይ በአትኩሮት ስንመለከተው ዩኒቨርሲቲያችን በተለይም ኮሌጁ እነዚህን ችግሮች በማቃለል በኩል ከፍተኛ አስተዋጽኦ ማድረግ እንደሚጠበቅበት በግልጽ ይታያል። ችግሮቹ ለኮሌጁ ትልቅ የምርምር መስኮች በመሆናቸው በየመስኩ ያሉ የሚመለከታቸው ኮሌጁ መምህራን የዛሬዎቹ ተመራቂዎች ጨምሮ ምርምር በማድረግ ለችግሮቹ መፍትሄ ማምጣት በፊታችሁ የተደቀነ ሙያዊና የዜግነት ኃላፊነታችሁ መሆኑን በዚህ አጋጣሚ ማሳሰብ እፈልጋለሁ። የእንስሳት ሕክምናና ግብርና ኮሌጅ ከ12ቱ ኮሌጆች ውስጥ ለሀገሪቱ ግንባር ቀደም የእንስሳት ሕክምና ተቋም ሲሆን ላለፉት 58 ዓመታት በተለያዩ ፕሮግራሞች አስመርቋል።